ያላዩት ሀገር አይናፍቅም። ያላዩት ሀገር አይናፍቅም የሚለው ትርክት መሰረተ ቢስ መሆኑን የምትረዳው ባላየኸው አላህ ናፍቆት ስትከንፍ ነው። ሰዎቹ ናፍቆት ባሰመጣቸው ጊዜ ተክዘዋል፣ ዋለዋል፣ አልቅሰዋል። ከዋሻዎችና ከባህር ዳርቻዎች ጎጆአቸውን ቀልሰዋል። የአላህ ናፍቆት ኢሳ አለይሂ ሰላም ሶስት ሰዎችን ተመለከተ። ፊታቸው ተጨናብሷል፣ ሰውነታቸው ከስቷል። ምንድነው እማየው? ምን ሆናችሁ ነው ብሎ ጠየቃቸው። ስለ ጀሃነም ሰምተን ፈርተን ነው አሉት። አላህም ፈሪዎችን ሊያተርፍ ይገባል ብሎ ትቶ አለፈ። ሌላ ሶስት ሰዎችን ከመንገዱ አገኛቸው። ከመጀመሪያዎቹ በላይ የሰውነት ገጽታቸው ተጎሳቁሏል። ምን ሆናችሁ ነው? ምንድነው ገጽታችሁን እንዲህ የቀየረው ብሎ ጠየቃቸው። ጀነት ናፍቃን ነው ብለው መለሱለት። አላህም ለተስፈኞች ምኞታቸውን ይሰጣል ብሎ ትቷቸው አለፈ። አሁንም ሶስት ሰዎችን አገኘ። ከመጀመሪያዎቹ በባሰ መልኩ ሰውነታቸው ተጎሳቁሏል፣ እጅግ ከስተዋል። ምን ሆናችሁ ነው እንዲህ የተጎሳቆላችሁትና የከሳችሁት ብሎ ጠየቃቸው። አላህን እንወደዋለን፣ አላህ ናፍቆናል አሉት። አንቱሙል ሙቀረቡን አንቱሙል ሙቀረቡን ብሎ የአላህን ጉርበትና አበሰራቸው። የአላህ ናፍቆት ያ አባ ማህፉዝ ምንድን ነው እንዲህ ከአምልኮ ጋር አቆራኝቶ ከሰው መቀላቀል የከለከለህ ብለው ጓደኞቹ አባ ማህፉዝን ጠየቁት። አባ ማህፉዝ ዝም አለ፣ መልስ አልሰጣቸው። ሞትን አስታውሰህ ፈርተህ ነው ብለው ደገሙለት። ሞት ደግሞ ምንድን ነው አለ በአግራሞት እያያቸው። ታዲያ የቀብርና የበርዘኽ ፍራቻ ነው አሉት። ቀብርና በርዘኽ ምንድን ነው ብሎ አሳነሳቸው። ታዲያ የጀነት ክጀላና የእሳት ፍራቻ ነው ብለው ጠየቁት። ስለ ምንድን ነው ቆይ የምታወሩት? ይህ ሁሉ በእጁ የሆነውን ጌታ ስትወደው እኮ ያን ሁሉ ዝርዝር ያስረሳሃል። ቀድመህ ከተዋወቀውም ለዚህ ሁሉ ፈተና እርሱ በቂ ነው አላቸው። የአላህ ናፍቆት ሰማይህ ካጠለለችው የአጽናፍ አድማስ ባሻገር ከሚገኘው የመለኮት ግዛት የአላህ ባሮች ቀልቦቻቸውን አስወንጭፈው በናፍቆት ሰመመን ከህዋው ይቀዝፋሉ። ግዛቱ በናፍቆት ገላቸው መኖ ቀልባቸው የፋፋላቸው ባሮች ሩሆቻቸው ከጀሰደ መሽገው ቀልቦቻቸውን ወደ መለኮቱ የሚሰዱበት ስፍራ ነው። አንተም እኔም እስኪገባን የገባቸውን ባሮች አህዋል እንዲህ እንቃኛለን። ዳውድ ሆይ እኔ የሚያፈነግጡ ባሮቼ አመፅን ትተው ወደ እኔ እስኪመለሱ ምን ያህል በጉጉት እንደምጠብቅ ቢያውቁ ለእነሱ ያለኝን ፍቅርና ናፍቆት ቢረዱኝ በእኔ ናፍቆት ዋለው ይሞቱ ነበር። ዳውድ ሆይ ይህ ለአማጽያን ባሮች ያለኝ ፍቅር ነው። ታዲያ ለታዛዦቼ እንዴት እንደምሆን ገምተው። ዳውድ ሆይ ለባሪያዬ ይልቅ ማስፈልገው ተብቃቅቻለሁ ብሎ ሲኩራራ ነው። ለባሪያዬ ይልቅ እማዝንለት ከኔ ሲሸሽ ነው። ዳውድ ሆይ ባሪያዬ እኔ ዘንድ ክብርን ማጎናጽፈው ወደ እኔ በተመለሰ ጊዜ ነው። የአላህ ናፍቆት እምወዳቸው የሚወዱኝ፣ የምናፍቃቸው የሚናፍቁኝ፣ እማስታውሳቸው የሚያስታውሱኝ፣ የማያቸው የሚያዩኝ ውድ ባሮች አሉኝ። መርሃቸውን ከተከተልክ ወደድኩህ፣ ከመርህ ካፈነገጥክ ተበቀልኩህ ሲል ለአንድ ሙሒብ አላህ አወጋው። ያ ሙሒብም ያ ረብ እስኪ ምልክታቸውን ንገረኝ ብሎ ጠየቀ። እረኛ ከብቶችን እንደሚያግድ ሁላ እነርሱም የፀሐይን መጥለቂያ ሲያግዱ ይውላሉ። ወፎች ጀንበርን ጠብቀው ወደ ጎጆቻቸው እንደሚናፍቁ ሁላ ባሮቼም ጀንበር መጥለቂያዋን ይናፍቃሉ። ምሽቱ ጠቁሮ ጽልመቱ ነግሶ አንሶላዎች ካልጋዎች ላይ ተነጥፈው ወዳጅ ከወዳጁ ጋር ሲተቃቀፍ፣ እነዚህ ባሮቼ ግን
ሌሊቱን በእግሮቻቸው ቆመው በግንባሮቻቸው ይደፋሉ። በንግግሬ ይቀድሱኛል፣ ጸጋዎችን ይቆጥሩልኛል። ከፊሉ ያለቅሳል፣ ከፊሉ ይጮሃል፣ ከፊሉ አንገቱን ደፍቶ ይንሰቀሰቃል። ከፊሉ ቆሟል፣ ከፊሉ አጎብድዷል፣ ሌላው በግንባሩ ይደፋል። ስለኔ የሚሸከሙትን መከራ እመለከታለሁ፣ ስለ ናፍቆቴ ስሞታ የሚያቀርቡልኝንም አዳምጣለሁ። ቅድሚያ ሶስት ነገሮችን እሰጣቸዋለሁ። አንድ፣ በልቦቻቸው ፍቅሬን ለኩሼ እኔ ስለነሱ እንደማወራው ሁላ እነርሱም ስለኔ እንዲያወሩ አደርጋቸዋለሁ። ሁለት፣ ሰማያትና ምድር በሚዛናቸው ቢቀመጡ ለውዶች ስል ሚዛኑን አስደፋቸዋለሁ። ሶስት፣ ፊቴን ወደ እነሱ አዞርላቸዋለሁ። ፊቴን ያዞርኩለት ምን ልሰጠው እንደምችል እሱ ያውቀዋል። የአላህ ናፍቆት ጌታዬ፣ እንዲያው የሚያስደስትህን ንገረኝና ልፈጸመው ይላል ሙሳ አለይሂ ሰላም በሞሃባ ጭልጥ ብሎ። እኔ እምወደው አንተ የምትጠላውን ነው፣ አንተ ደግሞ በምትጠላው ነገር ላይ አትታገስም አለው። ሙሳም የሆነ ባክህ ዝም ብለህ ጠቁመኝ፣ እኔ የሚያስደስተኝ በውሳኔ የሚረካ ሰው ነው ብሎ መለሰለት። እሺ ጌታዬ፣ ከፍጥረት ሁሉ ማንን ነው የምትወደው? ሙሳ ጥያቄውን ቀጥሏል። ወዳጁን በሞት ስቀማበት ማይቆጣን ሰው ነው እጅግም ወደው ብሎ መለሰለት። ሙሳም ቀጠል አድርጎ ታዲያ ማንን ነው በጣም የምትጠላው ብሎ ጠየቀ። አላህም አለ ያማክረኛል፣ እኔ በጉዳዩ ስወስንለት ይቆጣል፣ ይህን ሰው ጠለዋለሁ። ያ ረብ፣ ብዙ ወዳጆቻችንን በሞት ወስደህብናል። ሐዘን የቀልባችንን ሽፋን እየገፈፈው ቢያቃጥለንም በአንተ አናማረርም፣ በአንተ አንከፋም። ውሳኔህን እንወደዋለን፣ አንተን አሁንም እንወድሃለን፣ ነገም እንወድሃለን፣ ሁሌም እንወድሃለን።